ሰላም ሰላም ይሄ ሁለገብ ኢንፎ ሚዲያ ነው ዛሬም እንደተለመደው ጂኦግራፊ ኤግዛም ነው ይዤላችሁ የቀረብኩት ክላይሜት ፓርትን ማለት ነው የክላይሜት ኤግዛምን ነው ዛሬ ይዤላችሁ የቀረብኩት ቻናላችንን ሰብስክራይብ ላይክ ሼር ማድረጋችሁን እንዳትረሱ ኮሜንትም ካላችሁ በኮሜንት መስጫ ላይ ማንኛውንም አስተያየት ልሰጡን ትችላላችሁ እንድንሰራላችሁ የምትፈልጉ ፓርትም ወይም ጥያቄ ያላችሁ ማንኛውም ሐሳብ ላይ ኮመንት ልሰጡን ትችላላችሁ ማለት ነው ለጓደኞቻችሁ ለምታውቁ ሰውም እንዲዳረስ ሼር በማድረግ ተባበሩን በአጠቃላይ ህግጋት አሉት በአጠቃላይ ለዚህ ለክላይሜት ፓርት ያዘጋጀሁት 60 ጥያቄ ነው ከ60 በአጠቃላይ የሚታረም ማለት ነው ሁለት ፓርቶች ነው ያለው በሁለት ፓርት ነው የከፈልኩት ፓርት 1 እና ፓርት 2 ፓርት 1 ላይ ይሄኛውን አሁን እየሰራሁት ያለሁት ቪዲዮ ትሩ ፎልስ እና ማቺንግ ያለበት የመጀመሪያው ፓርት ነው ሁለተኛው ፓርት ደግሞ ምርጫ ያለበት ሁለተኛው ቪዲዮ ላይ ነው ይዤላችሁ የምቀርበው ማለት ነው ሌላው ጥያቄውን የምትመልሱት እኔ ከመመለሴ በፊት ጥያቄውን በጋራ አይተን ከዛ መልሱን እንድትመልሱ የተወሰነ ሰከንድ ሰጣችኋለሁ በዛ መሃል ጥያቄውን ትሰራላችሁ ከዛ መጨረሻ ላይ ደግሞ ኢቫሉዌሽን ፎርም አስቀምጥላችኋለሁ በምን ከ60 ምን ያህል እንደመለሳችሁ ከዛ ምን ያህል ግሬድ ሲስተም ውስጥ ከዩኒቨርሲቲ የግሬድ ማርኪንግ ሲስተም ጋር ራሳችሁን አዳፕት እንድታረ ራሳችሁን ከዛ ጋር እንድታመቻቹ በሚል ነው የተዘጋጀው ማለት ነው ስለዚህ በዛ መንገድ ራሳችሁን ኢቫሉዌት ታረጋላችሁ አሁንም አብራችሁን ቆዩ ስለዚህ የመጀመሪያውን ፓርት የምንጀምረው በትሩ ፎልስ ነው ማለት ነው እንዳልኳችሁ ትሩ ፎልስ ስቴትመንትን ወይም ደግሞ እውነት ሐሰት የሚለውን ፓርት የመጀመሪያው ፓርት ነው ማለት ነው ከዚህኛው ፓርት 1 ቪዲዮ ላይ በሁለት ነው የከፈልኩት ፓርት 1ን ምርጫና አይ ሚን ትሩ ፎልስ እና ማቺንግን ያለው የመጀመሪያውን እናያለን ማለት ነው The first question is the place where trade winds of the northern and southern hemispheres converge is known as the intertropical convergence zone trade wind የኖርዘርን ወይም ደግሞ የሰሜንና ከደቡብ ሄሚስፈር የሚመጡ ንፋስ ወይም ደግሞ ትሬድ ዊንዶች አንድ ላይ የሚገናኙበት ቦታ ወይም የሚገጥሙበት ቦታ intertropical convergence zone በመባል ይታወቃል ይላል true or false መክሩ ትክክለኛው መልስ true ነው ማለት ነው ሁለተኛ ጥያቄ in Ethiopia as it is a highland country tropical temperature conditions are limited to the lowlands in the peripheries Ethiopia highland ወይም ደጋማ አካባቢ እንደመሆኗ tropical temperate condition በlowland አካባቢዎች ወይም ደግሞ ዝቅታ የሚባሉ አካባቢዎች ወይም ደግሞ lowland ወይም ደግሞ ዝቅታ ቦታዎች ላይ የዝቅታ ቦታ ጠፈር አካባቢዎች ላይ ነው ተወስኖ ያለው ነው የሚለው temperate condition ይሄ tropical temperate condition የሚባለው ማለት ነው ስለዚህ መልሳችሁን ሞክሩ ትክክለኛው መልስ true ነው አዎ ኢትዮጵያ highland country not tropical temperate condition በ lowland አካባቢ ላይ ነው በብዛት ያለው ማለት ነው ይሄ tropical condition የምንላቸው ወይም tropical temperate condition ያለው ማለት ነው ሶስት in the temperate latitude the daily range of temperature is higher and the annual range is small in the temperate latitude በሚባለው አካባቢ ላይ the daily range of temperature የየቀን የtemperature range ከፍ ያለ ሲሆን የአመቱ ደግሞ ትንሽ ነው ወይም ደግሞ አነስተኛ ነው ነው የሚለው ትክክለኛ መልሱ false ነው temperate latitude ላይ daily temperature small ሲሆን annual range ደግሞ higher ነው የሚሆነው ማለት ነው ስለዚህ annual range higher daily range ደግሞ smaller ነው የሚሆነው ማለት ነው ስለዚህ false ነው አራት ይሄኛው temperate latitude ሳይሆን በtropical latitude አካባቢዎች ደግሞ ይሄኛው ጥያቄ ትክክል ይሆናል ማለት ነው ግን temperate ሲሆን ደግሞ ከዛኛው ከtropicsው ተቃራኒ ነው የሚሆነው ማለት ነው Number 4 the windward side of hills and the mountains generally receive more precipitation than the leeward side the windward side በንፋስ በኩል ያለው የተራራና የከፍታ ቦታዎች receives more precipitation ከፍተኛ ወይም ደግሞ የተሻለ ዝናብ ከዛኛው leeward side ወይም ደግሞ
ከነፋስ በተቃራኒ ከተራራ ጀርባ ካለው አካባቢ ይልቅ ንፋስ ሳይድ ያለው አካባቢ አብዛኛው ዝናብ ያገኛል ወይም ደግሞ ሞር ፕሪሲፒቴሽን ያገኛል ነው የሚለው ጥያቄው። ትክክለኛ መልሱ አዎ ትሩ ነው። ዊንድዋርድ ሳይዱ ቀጥታ ከኦሽን የሚመጣው ነፋሳማ ይሄ ነፋሻማ አየር ቀጥታ ማውንቴንስ አካባቢ ዊንድዋርድ ሳይዱ ልክ ሲዘንብ ያኛው ደግሞ ሻዶ ሳይድ ነው የሚሆነው። ስለዚህ እዛ አካባቢ ያለው ሊዋርድ ሳይድ የምንለው ሻዶ ስለሚሆን በሂልስ እና ማውንቴንስ የተሸፈነ ስለሚሆን አነስተኛ ዝናብ ነው የሚያገኘው ማለት ነው። አምስት less than insolation is obtained is same and the temperature becomes colder throughout the year as we move from the equator towards the pole. less than insolation የፀሐይ ላይቱ እና ቴምፕሬቸሩ የምናገኘው የፀሐይ ብርሃን አነስተኛ እንዲሁም ቴምፕሬቸሩ ደግሞ ቀዝቃዛ ነው የሚሆነው ከምን አመት ሙሉ ማለት ነው ከኢኳተር ወደ ፖል ስንሄድ ከኢኳተር ወደ ፖል ስንሄድ ወይም ደግሞ ከመሬት ወገብ ወደ ንፍቀ ክበቦቹ ስንሄድ ያለው የፀሐይ መጠንም ይቀንሳል እንዲሁም ቴምፕሬቸሩ ቀዝቃዛ ነው የሚሆነው ነው የሚለው። ትክክለኛ መልሱ ትሩ ነው። አዎ ምክንያቱም ቴምፕሬ ኢኳቶር አካባቢ ሶላር ኢንሶሌሽን ሃይ ነው ቴምፕሬቸሩም ሆተር ነው የሚሆነው። ልክ ከኢኳተር ደግሞ ወደ ፖል ይሄድን ስንሄድ የፀሐይ መጠኑም እየቀነሰ ኢንካሚንግ ሶላር ራዲየሽኑም ቴምፕሬቸሩም ደግሞ እየቀዘቀዘ ነው የሚሄደው ማለት ነው። ስድስት Ethiopia's climate is marked by extreme events like drought and flood that has a spatial and temporal uniformity throughout the country. የኢትዮጵያ climate marked የሚደረገው ወይም ደግሞ የሚገለጸው extreme events ያሉበት ነው። እነዚህ ጽንፍ የሚባሉ ክስተቶች እንደ ድርቅና flood አይነት ያሉበት ሆኖ spatial and temporal በጊዜና በቦታ ሽፋናቸው ግን ዩኒፎርም ነው። ሀገሪቷ ላይ ሙሉ ሀገሪቷ ላይ ነው ይሄ ድርቅና ፍለድ የሚከሰተው ነው የሚለው። ትክክለኛ መልሱ ምንድነው የሚሆነው? ፎልስ ነው የሚሆነው። ስፓሻል ቴምፖራል ዩኒፎርምሊ አይደለም፣ ሙሉ ሀገሪቷ ላይ አይደለም ያለው፣ የተወሰኑ አካባቢዎች ነው ያለው እንጂ ዩኒፎርምሊ በሙሉ ሀገሪቷ ላይ አይገኝም ማለት ነው። አንዳንድ አካባቢ ላይ ድራውት አለ፣ አንዳንድ አካባቢ ላይ የለም። ስለዚህ ሙሉ ሀገሪቷ ስራውት ዘ ካንትሪ አይደለም ዩኒፎርምሊ ይሄ የኤክስትሪም ኢቨንቶች የሚከሰተው ማለት ነው። ሰባት ወይና ደጋ አግሮ ኢኮሎጂካል ዞን ኢዝ አ ሎንግ ኢንሃቢትድ ኤንድ ሃዝ ዴንስ ሂውመን ሴትልመንት ዲው ቱ ሪላብል ሬይንፎል ፎር አግሪካልቸር ኤንድ አብሰንስ ኦፍ ቬክተር ቦርን ዲዚዝስ። ወይና ደጋ የሚባለው አግሮ ኢኮሎጂካል ዞን ሎንግ ናቢት ረጅም ጊዜ ሰዎች ይኖሩበት ነው። እንዲሁም ዴንስ የሆነ ሂውመን ሴትልመንት በጣም ጥቅጥቅ ያለ በብዛት ሰዎች የሚኖሩበት አካባቢ ነው። ምክንያቱም እዛ አካባቢ ሪላብል ሬንፎል ለአግሪካልቸር ምቹ የሆነ ዝናብ አለ። እንዲሁም ቬክተር ቦርን ዲዚዝ የሚባሉት እነዚህ በማላሪያ አይነት ምናምን የሆኑ በሽታዎች ተላላፊ የሆኑ በማላሪያ አይነት የሚመጡ ዲዚዞች የሉበትም ማለት ነው። እዚህ አካባቢ ወይና ደጋ የሚባለው ላይ ነው የሚለው ጥያቄው። ትክክለኛ መልሱ ትሩ ነው ፎልስ ነው? ሞክሩ። ትክክለኛ መልስ ፎልስ ነው። በወይና ደጋ አግሮ ኢኮሎጂካል ዞን ኢዝ ሎንግ ኢንሃቢትድ ኤንድ ሃዝ ዴንስ ሴትልመንት ያለው ወይና ደጋ ሳይሆን ደጋ ነው። ደጋ አግሮ ኢኮሎጂካል ዞን ነው ማለት ነው። ሎንግ ኢንሃቢትድ እና ዴንስ ሂውመን ሴትልመንት ያለው ለሬይንፎል ምቹ የሆነው እንዲሁም ቬክተር ቦርን ዲዚዞች አብሰንስ የሆነበት ደጋ ነው እንጂ ወይና ደጋ አይደለም ማለት ነው። ስምንት ዌን ኢት ኢዝ ዊንተር ኢን ዘ ኖርዘርን ሄሚስፈር ኢት ኢዝ ሰመር ኢን ዘ ሳውዘርን ሄሚስፈር። በኖርዘርን ሄሚስፈር ላይ በጋ ሲሆን በሳውዘርን ሄሚስፈር ደግሞ ክረምት ይሆናል ነው የሚለው። ትክክለኛ መልሱ እውነት ነው። እውነት ነው። ዊንተር ሲሆን ኖርዘርን ሄሚስፈር ላይ፣ ሳውዘርን ሄሚስፈር ላይ ደግሞ ሰመር ነው የሚሆነው ማለት ነው። ልክ ነው ማለት ነው። ማቺንግ ፓርት ቱን ስናይ የዚህኛውን ፓርት ማቺንግ ኮሎመን ኤ ላይ ዘ ሬት ኦፍ ሂቲንግ ኦር ኩሊንግ ኢዝ አባውት 5 ዲግሪ ሴንቲግሬድ ፐር ኪሎ ሜትር
ዘጠነኛ አስረኛ ሀቭ ሚን አኑዋል ቴምፕሬቸር ኦፍ ሌስ ዛን 10 ዲግሪ ሴንቲግሬድ 11 አግሮ ኢኮሎጂካል ዞን ዛት ከቨርስ 26% ኦፍ ዘ ላንድ ማስ ኦፍ ኢትዮጵያ 12 ኩል ቴምፕሬት 13 ዘ ሬት ኦፍ ሂቲንግ ኦር ኩሊንግ ኢዝ አባውት 10 ዲግሪ ሴንቲግሬድ ፐር ኪሎ ሜትር 14 ዲሴምበር ጃንዋሪ ኤን ፌብሩዋሪ 15 ዋርም ቴምፕሬቸር 16 ዘ አክቹዋል ቼንጅ ኦፍ ቴምፕሬቸር ዊዝ አልቲቲዩድ 17 ሆት አሪድ ክላይሜት 18 ማርች አፕሪል ኤንድ ሜይ። በቢ ኮሎመን ደግሞ ወይና ደጋ ድራይ አዲያባቲክ ላፕስ ሬት፣ ቆላ ዲ ዊንተር ኢ ዌት አዲያባቲክ ላፕስ ሬት፣ ኤፍ ስፕሪንግ ጂ ኢንቫይሮንመንት ላፕስ ሬት፣ ኤች ውርጭ፣ አይ ደጋ ኤን ዘን ጄ ደግሞ በረሃ ነው የሚለው። ይህን ጥያቄ ለመመለስ ፖስት አረጉትና እናንተ ከዛ በኋላ ጥያቄውን እኔ መልሱ ምናምንትን ካረኩ በኋላ ክሮስ ቼክ ማድረግ ትችላላችሁ ማለት ነው። ጊዜ ምናልባት ፈጥኜ የምመልሰው ከሆነ ማለት ነው። ስለዚህ ዘጠነኛውን ስናይ ዘ ሬት ኦፍ ሂቲንግ ኦር ኩሊንግ ኢዝ አባውት 5 ዲግሪ ሴንቲግሬድ ኪሎ በአንድ ኪሎ ሜትር 5 ዲግሪ ሴንቲግሬድ ሂቲንግ ኦር ኩሊንግ የመቀዝቀዝ ወይም የመሞቅ መጠኑ ምንድን ነው፣ የትኛው ላፕስ ሬት ውስጥ ነው የሚካተተው ነው የሚለው። ትክክለኛ መልሱ ኢ ነው፣ ዌት አዲያባቲክ ላፕስ ሬት ነው። ዘ ሬት ኦፍ ሂቲንግ ኦር ኩሊንግ አባውት 5 ዲግሪ ሴንቲግሬድ ፐር ኪሎ ሜትር የሆነው በዌት አዲያባቲክ ላፕስ ሬት ነው ማለት ነው። አስረኛ ሃቭ ኤሚን አንዋል ቴምፕሬቸር ኦፍ ሌስ ዛን ዲግሪ 10 ዲግሪ ሴንቲግሬድ፣ ከ10 ዲግሪ ሴንቲግሬድ በታች አንዋል ቴምፕሬቸር ያለው ቦታ ምንድን ነው? ኤች ውርጭ፣ ውርጭ ነው። 10 ዲግሪ ሴንቲግሬድ በታች ያለው ሚን አንዋል ቴምፕሬቸሩ ውርጭ ነው ማለት ነው። በጣም ቀዝቃዛ የሆነ ቦታ ማለት ነው። 11 አግሮኢኮሎጂካል ዞን ዛት ከቨርስ 26% ኦፍ ዘ ላንድ ማስ ኦፍ ኢትዮጵያ፣ 26%ቱን የኢትዮጵያ ላንድ ማስን የሸፈነው አግሮኢኮሎጂካል ዞን ምንድን ነው በመባል የሚታወቀው? ኤ ወይና ደጋ፣ ወይና ደጋ ነው ማለት ነው 26%ቱን የሸፈነው። 12 ኩል ቴምፕሬት፣ ኩል ቴምፕሬት የሆነው የትኛው ነው ቢ ኮሎመን ውስጥ ካሉት? ትክክለኛ መልስ አይ ደጋ ነው። ኩል ቴምፕሬት የሆነው ደጋ ነው ማለት ነው። 13 ዘ ሬት ኦፍ ሂቲንግ ኦር ኩሊንግ ኢዝ አባውት 10 ዲግሪ ሴንቲግሬድ ፐር ኪሎ ሜትር ነው የሚለው። 10 ዲግሪ ሴንቲግሬድ የሆነው ቢ ድራይ አዲያባቲክ ላፕስ ሬት ነው። ድራይ አዲያባቲክ ላፕስ ሬት ዲሴምበር ጃንዋሪ ኤንድ ፌብሩዋሪ ምን ወቅት ነው ተብሎ ነው የሚታወቁት? ዲሴምበር ጃንዋሪ ኤንድ ፌብሩዋሪ ታህሳስ፣ ጥርና የካቲት ምንድን ናቸው? ዲ ዊንተር ናቸው። በጋ በመባል ነው የሚታወቁት። በጋ ዋርም ቴምፕሬት 15 ዋርም ቴምፕሬት የሆነው ሲ ቆላ፣ ቆላ ነው ዋርም ቴምፕሬት ሪጅን ማለት ነው። 16 ዘ አክቹዋል ቼንጅ ኦፍ ቴምፕሬቸር ዊዝ አልቲቲዩድ፣ ዘ አክቹዋል ቼንጅ ኦፍ ቴምፕሬቸር ዊዝ አልቲቲዩድ ትክክለኛ መልሱ ጂ ኢንቫይሮንመንታል ላፕስ ሬት። ኢንቫይሮንመንታል ላፕስ ሬት ማለት ዘ አክቹዋል ቼንጅ ኦፍ ቴምፕሬቸር ዊዝ አልቲቲዩድ ነው ማለት ነው። 17 ሆት አሪድ ክላይሜት፣ ሆት አሪድ ክላይሜት ምንድን ነው? ጄ በረሃ፣ ጄ በረሃ። ማርች አፕሪል እንደ ሜይ ምን ወቅት ነው? ማርች አፕሪል እና ሜይ፣ መጋቢት ሚያዝያ እና ግንቦት ማለት ነው። ምን ወቅት ነው በመባል የሚታወቁት? ኤፍ ዊንተር አይ ሚን ስፕሪንግ፣ ይሄ ጸዳይ ወቅት በመባል ነው የሚታወቁት ማለት ነው። ኤፍ ስፕሪንግ። ሶ ለዚህ በፓርት ዋን ላይ ያዘጋጀሁት በአጠቃላይ ይሄን ይመስላል። ስለተመለከታችሁን በጣም አመሰግናለሁ። ስለነበረን ጊዜም በጣም አመሰግናለሁ። ቻናላችንን ሰብስክራይብ ማድረጋችሁን እንዳትረሱ። ማንኛውንም ኮመንት ካላችሁ አስቀምጡልኝ። ሼር ማድረጋችሁንም ላይክ ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ ላይ ደግሞ ምርጫ ፓርቱን እና በአጠቃላይ እዚህ ጋር ያየነውን ጨምረን ከ60 ራሳችሁን ኢቫሉዌት የምታደርጉበትን ፓርት ቱ ቪዲዮ ይዤላችሁ ቀርባለሁ። እስከዛ ድረስ መልካም የትምህርት መልካም በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘው። ባባይ